ተመልካቾች ለምን አላችሁ? ኢትዮጵያን ወክ ዛሬ በፊቼ ጨምበላላ ዋዜማ ሐዋሳ ከተማ ላይ ተገኝቷል። ፊቼ ጨምበላላ ኢትዮጵያ በተባበሩት መንግስታት የትምህርት የሳይንስና የባህል ተቋም ዩኔስኮ መዝገብ ላይ በማይዳሰስ ቅርስነት ያስመዘገበችው ትልቅ ቅርሷ ነው። ለሲዳማ ብሔረሰብ ደግሞ የዘመን መለወጫና እጅግ በጉጉት የሚጠበቅ አመታዊ በዓል ነው። ፊቼ ጨምበላላን ለማክበር በዋዜማው ልምጣ እንጂ ዛሬ በፍጹም ዋዜማ አይመስልም። የሐዋሳ ከተማ ሰፋፊ ጎዳናዎች አዲስ አበባ በመጡና ከሐዋሳ ከተማ አጎራባች ከተሞች በመጡ በርካታ ህዝቦች ተሞልተዋል። ጎዳናዎች በሙዚቃ ታጅበዋል። ጭፈራ አለ። ልዩ ልዩ ዝግጅቶች አሉ። የዋዜማውን ድባብ ገና ከመምጣቴ ምንም ሳላልፍ ማለት ነው አስጎበኛችኋለሁ። ከኔ ጋር ሁኑ። እንኳን አደረሳችሁ። እንኳን አብራ አደረሰ። ማን ልበል? አይን አለም ሰላም አቤት። የስዳማ ልብስ ነው ይሄ። በዓሉን ለማክበር አምና በኮሮና ምክንያት ሳይከበር ስላለፈ እሺ፣ እና እንደዚህ ደምቀን ተያይተናል። የአምናውን በቀል አምና በኮሮና ምክንያት ጨምበላላ አልተከበረም አደባባይ ላይ። ስለዚህ እሱን ለመበቀል ዛሬ እንደዚህ ሆኖ አይታችኋቸው አታውቁም አይደል? በቃ ዛሬ ነው እንደደመቁት። በጣም ነው የምታምሩት። ባህልን ማስተዋወቅ ማለት ይሄ ነው አይደል? ነገ ምን ምንድን ዝግጅት ነው? ምን እንደምታደርጉት ነገስ? ነገ አዲስ እንግዳ ስለሚገቡ እነሱን ለመቀበል እየተዘጋጀን ነው። ያው ነገ ጉድ ማሌ ነው። ሎጌሽ በጣም በቃ ደስ ያኖንከ አልቢዋኒ ሎጌያ ሮርቲዮንከ ታት ደስ ያኖንከ በጥል ሎ ሎኒ ሚት ግርግር ኖኪያ በጣም ሎጌያ ግርሲሰ ኖንከ በጣም ዘንድሮ በጣም ደስ ይለኛል። በጣም በቃ የተለየ ነው። በቃ ደስታም ሁሉ በቃ በጣም የተለየ ነው። በቃ ሰዎች ሴቶች ስታዩ በእርግጠኝነት በዓሉ ዛሬ ነው የሚመስለው አይደል? በጣም ነው የምታምሩት። አዎ በጣም እናምራለን። ደስ ይላል። በዓላችንን እናከብር። እንዲህ አምረን ደምቀን ተውበን መተናል። በጣም ነው የምታምሩት ሁላችሁም። በጣም ነው የተዘጋጃችሁት አይደል? አይደል? ተዘጋጅታችሁበት። እንኳን ለሲዳማ ፊቼ ጨምበላላ በዓል በሰላም አደረሳችሁ ማለት እንፈልጋለን። እንኳን አብሮ አደረሰን እንላለን። አመት ሙሉ ነው የተዘጋጃችሁት ይህን ለመልበስ? አዎ ተዘጋጅተናል። ያው ጊዜው ከመድረሱ በፊት ልብሳችንን አዘጋጅተን ሁሉንም ነገር ተዘጋጅተን እንደዚህ አምሮብን ዛሬ ይህን በዓል ለማክበር እዚህ መጥተናል። ሐዋሳ ነው የምትኖሩት ሁላችሁም? እዚሁ ነው የምትኖሩት ወይስ ከሌላ አካባቢ ነው የመጣችሁት? እኛ የመጣነው ከሌላ አካባቢ ሁሉም ከአለታ ወንዶ ከተማ ነው መጣ ነው። በደስታ
በጉጉት ጠብቀን ነው በዓሉን ይደርሳል መቼ ነው የሚደርሰው ብለን እቺ ሊደርስ ይችላል ብለን ድርብ ነው በዓላችን አሁን ዛሬ የተገኘ ነው ድርብ ነው ደስታችን ያገሩ ሰላም በተለያየ ነገር ያለፈንበት በዓል ስለሆነ ድርብ በዓል በደስታ ነው መቼ ይደርሳል ብለን ተደስተን ለብሰን ተውበን ነው መጣነው በጣም አምሮባችሁ አለኔ መሰክራለሁ በጣም ደስ ብላችሁኛል ነገ ደግሞ ምን ልትሆኑ እንደምትችሉ ማመን ነው ያቀተው ሀባሌ ሲዳሙ ገራራን ሲዳሙ ገራራን ሀባሌ ከሩኒ ያምራላ ያንራ ሀባሌ ከሩኒ ሊሽሽ ሰፋፊ ጎዳናዎች እጅግ በሰው ተሞልቷል ዛሬ ዋዜማ ነው ማለት እጅግ ይከብዳል ምክንያቱም ለበዓሉ የሚደረገው አልባሳት ሁሉ ዛሬ ጀምሮ ወጥቶ ሁሉም ሰው አምሮበት በባህል ልብስ ተውቦ ነው ያለው እንደገና ደግሞ መንገድ ላይ ከጀርባይ እንደምታዩት ልዩ ልዩ ባህላዊ ሙዚቃዎች እንደ ኮንሰርት ማለት ይችላል በዓሉን ማጀቢያ ማድመቂያ በዋዜማው ማለት ነው በየመንገዱ እንደዚህ ሰፋ ብለው አሉ ወጣቱ ተሰብስቦ በሙዚቃ እያደረው ይገኛል ጎዳናው እንደምታዩት በሰው ተጨናንቋል በቃ እንዳለ ነገ ምን ሊሆን እንደሚችል መገመት ያቅታል ይሄን ላሳያችሁ ነው በየጎዳናው መሃል እየሄድኩ እጅግ ያማረባቸውን ባህሉን የሚገልጹ ሴቶችና ወንዶችን ወጣቶችን እያነጋገርኩኝ የባህሉን ድምቀት እያሳያችሁ ያለሁት ስለዚህ ጥሩ ጊዜ ከኔ ጋር ያሰለፋችሁ እንደሆነ እምነቴ ነው አብረን እንሆን አሁን ደግሞ ከተማው የዋዜማ ድምቀት ከመቃጣመው አየር
ወጣ ብዬ አምሻሽ ላይ እዚህ የሲዳማ ባህል ማዕከል ውስጥ እገኛለሁ። ባህል ማዕከል ውስጥ በሲዳማ በሄራሰብ ባህላዊ የቤት አሰራር አይነት የተሰራው ሼካ ወይም ሼካሞ የተሰኘው ባህላዊ ቤት ውስጥ ነው ያለሁት። እዚህ የተገኘሁበት ዋናው ምክንያት በፊቼ ጨምበላላ ዋዜማና በእለቱ እጅግ ሲዳማዎች ተጨንቀው ተጠበው የሚያዘጋጁት ከቆጮና ከቂቤ እንዲሁም በሚያምር በሲዳማ ባህላዊ ቃ አስቀምጠው በዋዜማው የተሳተፉ ትልልቅ አባቶች፣ ሌሎች እንግዶች፣ እናቶች የሚመገቡት እንዲሁም በበዓሉ ለት ደግሞ አይዴ ጨምበላላ እያሉ የሚመጡ ህፃናት የሚመገቡት ሻፌታ የተባለውን የምግብ አይነት ስላስቃኛችሁ ነው። ከጀርባዬ እንደምትመለከቱት በሚያማምሩ ገንቦች፣ በዛጎል ባጌጡ ቅሎች እንዲሁም በልዩ ልዩ በሲዳማ ባህላዊ እቃዎች ተውቦ ሻፌታ ቁጭ ብሏል። ተከፍቶ እስከማየው እኔም ቸኩያለሁ። በነገራችን ላይ የፊቼ ጨምበላላ ዋዜማ ፊጦራ በሚል ስያሜ ይታወቃል። ፊጦራ በጠበኞች መሀል ሰላም የሚወርድበት፣ እርቅ የሚደረግበት፣ ማንም የተጣላ ሰላም ሆኖ ተቃቅፎ በዓሉን ለማክበር የሚዘጋጅበት ቀን ነው። ብሔረሰብ የራሱ የሆነ የቀናት አቆጣጠር አለው። ራሱ ቀመር ማለት ነው። ሳምንትን፣ ወራትን፣ አመታትን ይቆጥራል። በራሱ ባህላዊ የቀን አቆጣጠር ቀመር መሰረትም መጪውን አመት መተንበይ ይችላል። በዚህ መሰረት ነው ዛሬ እንግዲህ ዘንድሮ ሚያዝያ ላይ የፊቼ ጨምበላላ በዓል መከበር የቻለው። እንደምትመለከቱት እጅግ እጅግ ለቁጥር አዳጋች የሆነ የሲዳማ ህዝብ ጨምበላላ ለማክበር እዚህ የበዓሉ ማክበሪያ የሆነው ቦታ ላይ ጉድማሌ የተባለው ቦታ ላይ ተሰባስቧል። በእውነት ለመናገር ካሜራ ማሳየት እንደሚችለው ቁጥሩ ይህ ነው ማለት አይቻልም። በዓሉ ለማክበር የተሰበሰበው ሰው ደግሞ ትውፊቱ በዓሉ አባቶች፣ ወጣቶች፣ ሴቶች፣ እናቶች፣ ወጣት ሴቶች ልብሳቸው፣ የጸጉር ጌጣቸው፣ የሚይዙት በእጆቻቸው የሚይዟቸው ባህላዊ ነገሮች ሁሉ በእውነት ጨምበላላ ምን ያህል ትልቅ ሴት እንደሆነ ባህላዊ ሴት እንደሆነ የሚገልጹ ናቸው። እንግዲህ አይዴ ጨምበላላ ብያለሁ። እንኳን ለጨምበላላ በዓል አደረሳችሁ አደረሰን አደረሳችሁ። በየመሀሉ እንግዲህ በዓሉን የተመለከተ በተለይ ጨምበላላ በዩኔስኮ መዝገብ ላይ እንዲመዘገብ ያስቻሉ ሴቶቹ ምንድን ናቸው የሚለውን በመሀል በመሀል እነግራችኋለሁ። መልካም በዓል። Ale varada faya yola faya
ተመልካቾች አሁን በቀጥታ ከሀገር ሽማግሌዎች የመረቃት መርሃግብር ቀጥሎ እየተመለከታችሁ ያላችሁት ወጉጉት የሚጣበቀው የቀይ ጣላ መርሃግብር ነው። የቀይ ጣላ መርሃግብር እንደምታዩት ከያካባቢው በቡድን በቡድን ሆኖ የመጡት ትልልቅ አባቶች ባህላዊ ልብስ ለብሰው የወታደራዊ አሰላለፍና የጀግንነት ምልክት የሆነ ይዘት ባለው ያሰላለፍ አይነት ምስጋና የሚያቀርቡበት ልዩ ልዩ የባህላዊ ሙዚቃዎችን እየተጫወቱ ባህሉን የሚያንጸባርቁበት መርሃ ግብር ነው። እንደምትመለከቱት አንድ ሁለት ቡድን አልፎ ሶስተኛው ቡድን በጣም በሚያምር ሁኔታ ከጀርባ እያለፉ ነው። ደስ የሚል ትርኢት ነው። እንድትከታተሉ ትጋብዛለሁ። ሮኔ ወራዳቲ ራክኔ ራክኔ ባሮሲን አልባሳ ኢነግዲ አሹቀላንቴሞ ጭሮኔ ወራዳ ወሉቄ ታለ ታርከራን ጭሮኔ ወራዳ ካላንቴሞ ወንዶ ካላሰቴ ወራዲ ሆዴ ሆሮይ ወንቆይ ማልካ ወራዳቲ ጣራ ሳይኪታ ሽራፋማው የሲዳማ ብሔረሰብ የዘመን መለወጫ እንግዲህ ፊቼ ጨምበላላም በተለይ በታላቁ የዓለም ቅርስ መመዝገቢያ የትምህርት የሳይንስና የባህል ተቋም ዩኔስኮ መዝገብ ላይ እንዲመዘገብ ካደረጉት ባህላዊ እሴቶች መካከል በተለይ በጣም ደምቆ የሚጠራው የቀይ ጣላ መርሃ ግብር እንዲሁም አፊኔ የተሰኘው የዳኝነትና የእርቅ ስርዓትና እንዲሁም ወጣት ሴቶችና ወንዶች የሚያደርጉት ባህላዊ ጭፈራ ነው። እሴቶቹ እጅግ በርካታ ናቸው። የሲዳማ ብሔረሰብ ካሉት በራሱ ቀመር ከሰራው ባህላዊ የጊዜ አቆጣጠር በተጨማሪ ማለት ነው። እነዚህ ነገሮች ተደምረው ነው በዓለም ቅርስነት የተመዘገበው። እንደምታዩት አሁን እየተመለከታችሁ ያላችሁት ቀይ ጣላ ነው። አባቶች ጦር ይዘው ጋሻ ይዘው በሚያምር ባህላዊ ልብስ ተውበው ምስጋና እያቀረቡ በርከክ ብለው ነው የሚነሱት። ደስ የሚል መርሃ ግብር ነው። ተከተሉ። አንተ ተዳግናይ ወራዳ ራክነ ራክነ ዳግናይንከ መልካ ወራ እንግዶቻችን ከዚህ ምርቃት በኋላ እንድትቀመጡና ተቀምጠው ጥላ ስር ሆነው እንድትከታተሉ እናደርጋለን። ሽማግሌዎች እንደዛ እንዲሆን ነግረውኛል። ስለቆማችሁ ማለት ነው። ተንም አስተምደንሳን ወስንኖ አራሰማውን ከክገደ ባርጭማ ወሁሌና ጫለ ወሁሌና ለማስነ ሞቤታሉ